Selam selam ጓደኞቼ እንዴት ናችሁ? ለግዛችሁ ነኝ ዛሬ ጀላችሁ የመጣሁትኝ ቪዲዮ ካም በፊት የደለተናችሁን ፎቶ አውዲዮ እና ቪዲዮ እንዴት መመለስ እንችላለን የሚል ነው ጀላችሁ የመጣሁትኝ። እንደምትወዱት ባለሙሉ እምነት ነኝ። ከዛ ውጭ ለዩቲዩብ ቻናል አዲስ ሆናችሁ ዩቲዩብ ቻናልን ሰብስክራይብ፣ ላይክ፣ ሼር አድርጉልኝ። ከዛ ውጭ ኦል ዳታ ሪካቨሪ የሚል አፕ ነው መንገባበት። ቀጥታ እንገባለን። ከዛ ስታርት እንለዋለን። ባለሙሉ እምነት ነኝ ይመልስላችኋለኝ። የደለታችሁትን ካሁን በፊት በእርግጠኝነት ሞክሩትኝ። አወርዳችሁ ተጠቀሙበት። ምርጥ አፕ ነው። ከዛ ፍራንስ አረበኛ አለ፣ የእንግሊዝኛ ቋንቋ አለ። የፈለጋችሁትን ከአራቱ ላንጉጅ የፈለጋችሁትን ላንጉጅ ተጠቅማችሁ እንትን ማለት ትችላላችሁ። ማሳየት የፈለግኩት በእንግሊዝኛ ነው። ከዛ ኔክስት ኔክስት እንለዋለን። ከዛ ስታርት ስታርት ካለው በኋላ ፎቶ ሪካቨሪ፣ ቪዲዮስ ሪካቨሪ፣ አውዲዮ ሪካቨሪ የሚል አለ። እኔ ለምሳሌ ማሳየት የፈለግኩት በፎቶ ሪካቨሪ ነው። እናንተ ደስ ያላችሁን መመለስ የምፈልጉትን ነገር ማድረግ ትችላላችሁ። ከዛ እስካን ናው ይላል። እስካን ናው በሚለው እናንተ ሴሌክት ታደርጋላችሁ። እዛ ኪዩክ ስካን፣ ድፕ ስካን ይላል። ኪዩክ ስካን የሚለው ነው እኔ የመረጥኩት። እናንተ ደስ ባላችሁ መጠቀም ትችላላችሁ። ከዛ ከላይ ይቆጠራል። ይህ ማለት ከአሁን በፊት ድሌት ያደረግኳቸው የፎቶ ብዛት ይሄደ ነው 1500 ይሄደ በቃ 2042 ሲደርስ እስካን ኮምፕሌት ዳለኝ። ካሁን በፊት ድሊት ያደረግኳቸው ፎቶዎች 2042 ናቸው ማለት ነው። እዛ ሾው ፎቶ ስንላለን ካሁን በፊት የደለትካቸው ፎቶ በዚህ መልኩ ናቸው ማለት ነው። አሁን ይህን እንዴት ርስቶ ማድረግ እንችላለን ወይም ደግሞ ወደ ጋላሪያችን እንዴት መመለስ እንችላለን የሚለው ለምሳሌ እኔ የዩቲዩብ ብራንድ እና የጉግል ብራንድ ያሉት እነሱ መመለስ ፈለግኩ ልበላችሁ እና ሁለቱን ሴሌክት አደረግኳቸው። ከዛ ሪስቶር አላገቸዋለሁ ማለት ነው። በዚህ መልክ ይህን ይመስላል። ቀጥታ ጋላሪ ብትገቡ አሁን የመለስኳቸው የርሶር ያደርኳቸው ማግኘት ትችላላችሁ። ይህን አፕ እንዴት ማውረድ እንችላለን ለሚለው ደግሞ ፕሌይ ስቶር ላይ ቀጥታ እንገባለን። ፕሌይ ስቶር ላይ ከገባን በኋላ ሪከቨር ኦል ዳሌትስ ፎቶ ኤንድ ኦል ቪዲዮ ሪከቨር ይላለኝ። ይህን አፕ ሰርች አድርጋችሁ አውርዳችሁ ብትጠቀሙበት ምርጥ አፕ ነው። እንደምትወዱት ባለ ሙሉ እምነት ነኝ። ስለተከታተላችሁ ከልብ አመሰግናለሁ። መልካም ጊዜ ይሁንላችሁ። ባይ ብያለሁ።